የአንድን ዩቲዩበር ቪዲዮን ዩቲዩብ ላይ ቫይራል የሚያደርግ ነገር ምንድነው ብዬ ብጠይቃችሁ እርግጠኛ ነኝ የአብዛኞቻችሁ መልስ የቪዲዮ ታምብኔሉ፣ ቪዲዮ ኤዲቲንጉ ወይም በቪዲዮ ላይ የተጠቀመው ታይትሉ ከምሉት አያልፍም። አዎ ትክክል ናችሁ። ከላይ ጠቀስኳቸው ሶስቱ ነጥቦች በዩቲዩብ ቪዲዮ ላይ የራሳቸውን የሚጫወቱት ሚና አላቸው። ግን ታምብኔሉ በጣም የሚያምርና ብዙ ሰዎችን አትራክት የሚያደርግ ሆኖ ተመልካቹም ታምብኔሉን አይቶ ወደ ቪዲዮ ሲገባ የፈለገውን ቪዲዮ በአግባቡ የማያገኝ ከሆነ ተመልካቹ ቪዲዮን ትቶ መውጣቱ አይቀርም። ወይም ደግሞ በአንድ ቀን ውስጥ ብቻ 1 ሚሊዮን ብር የሚሰራበትን መንገድ በቪዲዮ መልክ ሰርታችሁ ለተመልካቹም ግልጽ እንዲሆን ደግሞ በቪዲዮ ኤዲቲንግ ላይ ጊዜያችሁን አቃጥላችሁ እንዲሁም ምርጥና ሰርች ሊደረግ የሚችል ታይትል አስገብታችሁ ይህንን ሁሉ አይቶ ተመልካቹ ወደ ቪዲዮ ሲገባ የፈለገውን ቪዲዮ ባልተንዛዛ መልኩ ካላገኘ አዝናለሁ፣ ተመልካቹ አሁንም ቪዲዮን ትቶ መውጣቱ አይቀርም። አዎ ችግሩ እዚህ ጋር ነው። አንድ ተመልካች ቪዲዮአችሁን እስከ መጨረሻ ወይም ደግሞ ቢያንስ እንኳን ግማሹን ካላየ ዩቲዩብ ቪዲዮአችሁ ጥሩ ቪዲዮ እንዳልሆነ ወይም ቪዲዮአችሁ መጥፎ ቪዲዮ እንደሆነ ያስባል። ዩቲዩብ እንደዛ አሰበ ማለት ደግሞ ቻናላችሁን የሆነ ነገር ያጋጥመዋል። አያችሁ ከዚህ በፊት ደጋግሜ እንደነገርኳችሁ ዩቲዩብ እስከ መጨረሻ የታዩ ቪዲዮዎችን ጥሩ ቪዲዮዎች ናቸው ብሎ ስለሚያስብ አሁንም በደንብ እንዲታዩ ለብዙ ሰዎች ሼር ያደርጋል። ይህም ለምንድነው? ዩቲዩብ አንድን ተመልካች እዛው ዩቲዩብ ፕላትፎርም ላይ ብዙ ጊዜውን እንዲጨርስ ስለሚፈልግ ነው። ለዛም ነው ዩቲዩብ እስከ መጨረሻ የታዩ ቪዲዮዎች ተመልካቹን እዛው ዩቲዩብ ፕላትፎርም ላይ የሚያቆይ ቪዲዮ ነው ብሎ ለብዙ ሰዎች ሼር የሚያደርገው። ግን የአብዛኞቻችን ጥያቄ ነው፣ እንዴት አንድን ተመልካች ቪዲዮአችንን እስከ መጨረሻ እንዲያይ ማድረግ እንችላለን? እንግዲህ ለዚህ ጥያቄ መልስ የሚሆን ቪዲዮ ሁክ ነው። ቪዲዮ ሁክ ማለት የቪዲዮን የመጀመሪያ 30 ሰኮንዶች ማለት ነው። ስለዚህ አሁን ከዚህ በታች ከምነግራችሁ ነጥቦች ውስጥ ቢያንስ እንኳን አንዱን በትክክል ስራ ላይ ካዋላችሁ እርግጠኛ ነኝ የሆነ ተመልካች ቪዲዮአችሁን ግዴታውን እስከ መጨረሻ ያያዋል። የሆነ ተመልካች ቪዲዮአችሁን እስከ መጨረሻ አየው ማለት ደግሞ ቪዲዮአችሁን ቫይራል ገባለት ማለት ነው። እኔ ጆነሱ ባላለው በዚህ ዩቲዩብ ቻናል በየሳምንቱ መጥቼ ቁም ነገር ማስጨብጣችሁ ይሆናል። አዲስ ከሆናችሁ ይህንን ቻናል ሰብስክራይብ በማድረግ ቤተሰባችን እንድትሆኑ ጋብዛችኋለሁ። ሶስተኛ ላይ የተቀመጠው ነጥብ የመጀመሪያውን 30 ሰኮንዶች ተመልካቹ ከቪዲዮ የሚያገኘውን ጥቅም አስቀድማችሁ መብራራት ነው። ይህ ተመልካቹ ያንን ጥቅም ለማግኘት ቪዲዮውን እስከ መጨረሻ እንዲከታተል ያደርገዋል። ለምሳሌ የእናንተ ቻናል ስለ ሳይኮሎጂ የሚያስተምር ከሆነ አስቀድማችሁ አሁን ከዚህ በታች የምነግራችሁን ስትራቴጂ የምትከተሉ ከሆነ ኮንፊደንሳችሁ 100% ይጨምራል የሚሉትንና የመሳሰሉትን የቪዲዮአችሁን ጥቅም የመጀመሪያ 30 ሰኮንዶች ላይ አስቀድማችሁ መናገር አለባችሁ። በነገራችን ላይ በቪዲዮ ላይ የምትናገሩት የቪዲዮ ጥቅም ከቪዲዮ ጋር መመሳሰል አለበት። ሁለተኛው ደግሞ አውዲየንሳችሁን ወይም ተመልካቾቻችሁን ጥያቄ መጠየቅ። ይህ ለምን ይጠቅማችኋል? እናንተ ጥያቄ ስትጠይቁ ተመልካቹ ጥያቄውን ለመመለስ ረጋ እንድልና ከቪዲዮ ወደ ቪዲዮ ዝም ብሎ እንዳይዘል ይረዳዋል። የሚጠይቁትም ጥያቄ በቪዲዮ የሚቃኝ ጥያቄ ቢሆን ይመከራል። ለምሳሌ ቅድም እንደነገርኳችሁ ቻናላችሁ ስለ ሳይኮሎጂ የሚያስተምር ከሆነ ከቪዲዮአችሁ ጋር የሚያያዝ ጥያቄ ጠይቃችሁ መልሱን ኮሜንት ስር አሳውቁኝ በማለት አውዲየንሳችሁን መጠየቅ ይሆናል። አንደኛውና የመጨረሻው ብዙ ትኩረት ሊሰጠው የሚገባ ከቪዲዮ ውስጥ መሳጩን ፓርት ወይም የተመልካቹን ሐሳብ የሚሰርቅ ፓርትም ቆርጣችሁ ወደ መጀመሪያ 30 ሰኮንዶች ማምጣት ነው። ይህ በጣም ወሳኙና ተመልካቹ ላይ ትልቅ ተጽዕኖ የሚፈጥር ነገር ነው። እንዲሁም ወደ መጀመሪያ ሰኮንዶቹ ቆርጣችሁ የምታመጡት ፓርት ከታምብኔሉ ጋር መመሳሰል አለበት። ውድና የተወደዳችሁ የጆንቴ ዩቲዩብ ተከታታዮች ለዛሬ ይጠቅማችኋል ብዬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ፈጣሪ ሁላችንም ይጠብቀን። ቻው ቻው።